እናትነት ያልገደበው ድካም ያልፈተነው የ15 ዓመታት ብርታቷ ወደ ስኬት መቃረቡ ካንደበቷም ከገጿም ይነበባል። በጎንደር ከተማ መንገድ ዳር ሻይ ከመሸጥ ከጆዳፍ ገቢ የጀመረችው የወተት ላም እርባታ ባንድ ላም ነው። ሻይ ነው ከሳጣራና ከነርጌ የጀመርኩት። እዛ ልት ላም ገዛው ያቺ የረበች በርከት ሲሉ ያው መንግስት ቦታ ጠየቁ። ቦታ ሰጥቶኝ በአንድ ላም የተጀመረ ስራ ከፍ ሲል ቁጥራቸው 80ን አልፏል። ወተት ለቤት እንደልብ ነው። አሁን ወደ 87 ላም ነው። በቀን ያው 400 ሊትር እናልባለን። ጾም ካልሆነ በደንብ ይሸጣል። ያው ጾም ሲሆን ደግሞ አይብ እርጎ እያረግነ ቅቤ እያረግነ እናስቀምጠዋለን። የጎንደር ከተማዋ ትጉህናት በልፋቷ ልጅ ከማስተማር ኑሮን ከማሻሻል ባለፈ ለሰላሳ ሰራተኞች የስራ እድል ፈጥራለች። ለህዝብም ጥሩ ነገር፣ ለህዝብ ሰራተኛ እድል መፍጠር፣ ለህዝብ ንጹህ ወተት ማቅረብ በጣም ትልቅ ነገር ነው። እኔ ደስ ይለኛል ህዝብ በመርካቱ። እኔ ወተት ቤቱን ብታዩ ዛሬ ጾም ሆኖ ነው እንጂ በጣም ደስ ይለኛል። ያው ሁላ ህዝብ ከኛ ጠጥቶ ይዞ ሲሄድ ደስ ይለኛል። 30 ሰራተኛ አለ። ልጆችም ጥሩ ናቸው፣ ማስተር ዲግሪ ያላቸው ያው ከኔ ጋር ነው የሚሰሩ። በአንድ የወተት ላም የተጀመረ የአሁን ስኬቷ አስቸጋሪ ሁኔታዎችን ያለፈ ነው። ከመኖ ከውሃ አቅርቦት ችግር ባለፈ የጎንደር የሰላምና ጸጥታ ሁኔታም ሌላ ፈተና ነው። ከዚህ በላይ ማደግ ለሰው ብዙ መትረፍ እንደምትችልም ትናገራለች። ፈተና ባይኖር እድገት አለ፣ በጣም እድገት አለ። ፈተና ግን ከእድገት ወደኋላ ይቀንሳል። አካባቢው ችግር አለ፣ የቦታ ችግር አለ፣ የውሃ ችግር አለ፣ የመኖ ችግር አለ እና ይህ ሁሉ እንቅፋት ነው። ቀደም ባለው ጊዜ የግብርና ስራ ለገጠሩ ክፍል ብቻ የሚመስለው እንዲያ ያለው አተያይ ተቀይሮ በእንስሳት ሀብት ረገድ የሰዎችን ኑሮ ማሻሻል ተችሏል። በከተማ አካባቢ በማድለብ በእርባታ በዶሮና በእንስሳት በወተት ልማት ሳይቀር ከተማ አካባቢ በትንሽ መሬት በጣም ብዙ ሀብት የሚፈጠርበት ስለሆነ ተግባሩ እየተሻሻለ የመጣ ነው። እውነት ለመናገር ከአብዛኛው ከከተማ ስራዎች በተለይ በወተት ሀብት በዶሮ እርባታ ብዙዎቹ በጣም ለውጥ እያመጡ ያለበት ነው። በዚህ ስራ የሚሰማሩትም በኩታ ገጠም እንዲሰሩ ምቹ ሁኔታዎች እየተፈጠሩ ነው። ግን የማይካዱ ፈተናዎች አሉ። ተንቀሳቅሶ እንደ ልብ ለመስራት የሰላምና ጸጥታ ችግሩ ሁነኛ መፍትሄን ይፈልጋል። ሰላም ሲኖር ትጉሆች የነጋቸው እቅድ የበለጠ ይሳካል። ያው የሰላም ጉዳይ ከሁሉም ይቀድም ስለሆነ ሙያተኛው፣ አመራሩ፣ ህዝቡ ተንቀሳቅሶ ሌት ከቀን ካልሰራ በዚህ ዘርፍ በፍርሃት ድባብ ውስጥ ሆነ ይህን ዘርፍ አርሶ አደሩ ቤት ጭምር ሄደህ ነው የምትደግፈው። ስለዚህ የእኛ ሩቅ እንኳን ባይሆን ያሉት አጠቃላይ እነዚህ አሁን የጠራናቸው ክላስተሮች ሳይቀር በሰብሉም፣ በአትክልትና ፍራፍሬውም፣ በመስኖውም፣ በእንስሳቱም ገጠር ነው የምትወጣው። ገጠር ወጥተህ ተንቀሳቅሰህ ሰርተህ አርሶ አደሩን ያለበትን ክፍተት ሞልተህ ነው የምትመለሰው። ስለዚህ ሞልቶ ለመመለስ ሰላም ያስፈልጋል። ትንሽ ችግሩ ይቃለላል ብዬ አስባለሁ። ችግሩ ግን ያው እድገት ምን ጊዜም ለጉሞ ነው የሚይዘው ወደ ኋላ ጎትቶ። ይህን ችግር ደግሞ ጥሰህ ያው ማደግ ነው። ለህዝብህም ጥሩ ነገር በዚህ እጥፍ ከፍቶችን ማብዛት የህዝብ ፍላጎትን ማርካት እቅዳለሁ።